ስትሮማን የምንለው ጋር ስንመጣ ፋላሲስ ኦፍ ሪሌቫንስ ውስጥ የምናገኘው ይሄ ፋላሲ የአንድን ኦፖነንት ወይም በተቃራኒ ወገን ያለውን ተከራካሪ አርጊመንቱን ለማሸነፍ የምንሄድበት መንገድ ያንን አርጊመንት አበላሽተን ካሳየን በኋላ እና ያንን የተበላሸውን አርጊመንት ካሸነፍን በኋላ ዋናው ኦፖነንታችን ያቀረበው አርጊመንት እንደተሸነፈ ልክ እንዳልሆነ ኮንክሉድ እናደርጋለን። ስትሮማን የምንለው ብዙ ጊዜ ፊልሞች ላይ አይተነው ሊሆን ይችላል። ይሄንን ይመስላል። ይሄንን ቅጥቅጥ ካረግን በኋላ ዋናው ሰውየው እንደተሸነፈ ኮንክሉድ እናደርጋለን ማለት ነው። ለምሳሌ ናታኒም እንደ ሜዲሲን ኢንትረስቲንግ የሆነ ፊልድ የለም ብላለች። በሌላ አባባል ያው ማለት የፈለገችውን እናቃለን። ሌሎች ሳይንሶች በሙሉ ምንም ኢንትረስቲንግ ያልሆኑ አላስፈላጊ አቴንሽናችን ሁላ ውስጥ ሊገቡ የማይገባቸው ቦሪንግ ሳይንስ ነው እያለች ነው። በዚህ አይነት ኢንጂነሪንግም ከንቱነት ነው ልትል ነው ማለት ነው። እንደዚህ አይነት ነገሮችንማ ልትል አይገባትም፣ አርጊመንቷ ልክ አይደለም ብለን ከተከራከርን ዋናውን አርጊመንቷን ካበላሸ ነው ለማሸነፍ ቀላል ይሆናል። ሬድ ሄሪንግ የምንለው ደግሞ ትንሽ ለየት ያለ ነው። እዚህ ጋር የሚያደርገው ፎከሱን ወይም አቴንሽኑን በመቀየር በማስቀየስ የተገናኘ የሚመስል በትንሹ የሚያያዝ ሌላ ቶፒክ ላይ ይቀይረውና ኮንክሉዥኑን አሰማምሮ ያስቀምጠዋል ማለት ነው። ወይም የማይገናኝ ኮንክሉዥን ይደመድማል። ይሄን ለማድረግ ሳይነጋበት ሳያስጠጣ ነው ማስቀየስ ያለበት። እንደዚህ አይነት አርጊመንቶች ሬድ ሄሪንግ ፋላሲን ይሰራሉ ይባላል። ሚኪ ለምሳሌ መኪና ማውጣት ቢፈልግና ተከልክሎ ቢሆን አውቃለሁ ከልክላችኛል፣ ነገር ግን እኮ የፈለጉት ለዚህ ለዚህ ምክንያት ነው፣ ወይም እናቱን አስቤዛ ልገዛልሽ ነው ይልና አስቤዛ እንድገዛልሽ አትፈልጊም እንዴ ብሎ ቢጠይቃት አልፈልግም ስለማትለው ካስቀየሰ በኋላ ስለዚህ መኪናውን ስጭኝ ወደሚለው ይመልሰዋል። ወይም ኢምፕሊሲትሊ ዋናው ኮንክሉዥኑ መኪናውን ለመውሰድ ነው ማለት ነው። እዚህ ጋር እንደምናየው ከፕሪሚሶቹ ጀምሮ ነው ሀሳቡን ዳይቨርት እያደረገ የራሱን ኮንክሉዥን ለማምጣት የሚሞክረው። ሌላ ምሳሌ ደግሞ ብናይ አንድ ድርጅት የሚያስተዳድርን ሰው ሐዋሳ ውስጥ ለምሳሌ ሱቅ እንክፈት ብሎ ለማሳመን ቢሞክረው ሐዋሳ ውስጥ ያሉትን ጥቅሞች ኦፖርቹኒቲዎች ሳይሆን የሚገልጸው እዚህ ጋር የተለያዩ ስለ ሐዋሳ ጥሩ የሆኑ ነገሮችን ይጠቅስና ሐዋሳማ መክፈት አለብን ይህን ሱቅ ብሎ ይደመድማል። ሚሲንግ ዘ ፖይንት የምንለው ወይም በላቲኑ ኢግኖራቲዮ ኤሌንኪ የምንለው ነው። እዚህ ላይ ደግሞ ከመጀመሪያው ጀምሮ እያስቀየሰ ሳይሆን የሚመጣው መጨረሻ ላይ ኮንክሉዥኑን የማይገናኝ ነገር ያደርገዋል ማለት ነው። ፋላሲ የሆነውም በዚህ ምክንያት ነው። ፕሬሚሶቹ ኮንክሉዥኑን ሰፖርት አያደርጉትም፣ ነገር ግን ሌላ ከእሱ ጋር የሚመሳሰል ኮንክሉዥንን ሰፖርት ሊያደርጉ ይችላሉ። ለማታለል የሚሞክረውም በዚህ ነው። የሚገናኝ የሚመስል ነገር ግን የተለየ ኮንክሉዥን ወይም ድምዳሜ ይሰጠናል። ለምሳሌ በቅርቡ በጣም እየተበራከተ ያለው የስልክ ስርቆት ነው። ናታኒምን እዩት፣ በጣም ነው የሚያሳዝነው። ስልኩ ከተሰረቀ ወዲህ ልክ አይደለም። እነዚህን ስርቆቶች ማስቆም የምንችለው ሁላችንም ስልኮቻችንን ይዘን መውጣት በማቆም ነው። ካላቆምን ግን እኛም ተረኛ ነው ምንሆነው። እዚህ ጋር አመጣጡ ልክ ሊመስል ይችላል፣ ነገር ግን መጨረሻ ላይ ሲደመድም ፖይንቱን ሚስ ያደርጋል። የማይዋጥ አይነት ድምዳሜ ላይ ነው የሚደርሰው።